ማጥፋት ትችላላችሁ። በዚህ መልኩ የተጠለፈብንን ቴሌግራም ማስመለስ እንችላለን። ወደፊትስ እንዳይጠለፍብን ቴሌግራም ብዙ ጊዜ ሊጠለፍ የሚችለው ስልካችን ወይም ኮምፒውተራችን ለሌሎች በምንሰጥ ሰዓት ነው እንጂ በጣም ጠንካራ ነው፣ ለመጥለፍ የሚያስቸግር ነው። ለሌሎች አሳልፈን በምንሰጥ ሰዓት ግን የዛን ጊዜ ኮድ ይመጣል፣ በዛ ምክንያት ይጠልፉናል ማለት ነው። ግን እንደዛም ሆኖ እንዳንጠ ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ቴሌግራምን ዛሬ እናያለን። በተለይ ቴሌግራማችን ተጠልፎ እንደሆነ በምን እናውቃለን? ከተጠለፈስ እንዴት ማስተካከል እንችላለን የሚለውን እናያለን። በዛውም ደግሞ አያይዘን ቴሌግራም በራሱ ቪዲዮዎችንና ፎቶዎችን፣ የተለያዩ ፒክቸሮችን፣ ፋይሎችን አውቶማቲካሊ ያወርዳል። ያ ደግሞ ካላስተካከልነው ዳታ ይበላብናል አንደኛ፣ ሁለተኛ ደግሞ ስቶሬጃችን ያጣብብናል። እሱንም እንዴት ማስተካከል እንደምንችል እናያለን። እንግባ እስኪ። ቴሌግራምን ከፍተን እንገባለን። ከላይ እቺ 3 ሰረዟል እሷን እንነካና እንደዚህ አይነት ፔጅ ሲከፈትልን ሴቲንግ ወደሚለው ውስጥ እንገባለን። ሴቲንጉን ስንነካው እንደዚህ ሆኖ ፔጁ ይከፈትልናል። እዚህ ጋር ዳታ ኤንድ ስቶሬጅ የምትላለች እቺ ዳታ ኤንድ ስቶሬጅ የሚለውን ስንነካ እዚህ ጋር ያያችሁ when using mobile data when connection on wifi ሁለቱም በርቷል። ሞባይልም ዳታ ያለ አውቶማቲክ ሚዲያ ዳውንሎድ ነው የሚለው አውቶማቲካሊ ዳውንሎድ ያደርግብናል ማለት ነው። እኛ ዳውንሎድ ሳንለው ራሱ አውቶማቲካሊ ዳውንሎድ ያደርጋል። እንደዚህ በሚሆን ሰዓት አንደኛ ዳታችንን ይበላብናል፣ ሁለተኛ ደግሞ ስቶሬጃችንን ያጨናንቅብናል። ይሄ በጣም ይህንን ሴቲንግ ኦፍ ማድረግ አለብን። የምንፈልገውን ቪዲዮም ሆነ ፒክቸር ራሳችን ሴቭ ስናደርገው ብቻ ሴቭ እንዲሆን እችንን ነካና እነዚህን በሙሉ ኦፍ እናደርጋቸዋለን። ይህንን ራሱ ኦፍ እናደርገዋለን። ካሁን በኋላ አውቶማቲካሊ ዳውንሎድ አያረግብንም ማለት ነው። ስቶሬጃችንም አይጨናነቅም። እንደገና ደግሞ ዳታም አይበላንም። ይሄ ዋይፋይ የሚለውን ሆይን ኮኔክትድ ኦን ዋይፋይ የሚለውንም ዋይፋይ ሆኖም ዳውንሎድ ካረገ አውቶማቲክ ዳታችንን ላይ በላ ይችላል። ግን ስቶሬጃችንን ስለሚያጨናንቅ ይህንንም ገብተን ኦፍ እናርገው። በሙሉ እነዚህን ኦፍ እናርጋቸው። የምንፈልገውን ዳታ በራሳችን ፍቃድ ራሳችን ብቻ ማብራት እንችላለን። እንደዚህ አድርገን ይህንን እናስተካክለዋለን ማለት ነው። ኦፍ ካደረግናቸው በኋላ ምንም የማይጠቅም የቴሌግራም ፋይል ገብቶ ስቶሬጃችን ውስጥ የተቀመጣል። እሱን ማጥፋት አለብን። እሱን እንዴት ነው የምናጠፋው? ወደ ፋይል ማናጀር እንገባለን። ማይ ፋይል የሚለው እዚህ ጋር የምታዩት እሱን ከፍተን እንገባለን። ከዛ ኢንተርናል ስቶሬጅ የሚለውን እሱን እንመርጥና እንገባና እዚህ ውስጥ እንፈልጋለን ቴሌግራም የሚል ምንም የማይጠቅመው ቴሌግራም የሚለው የኛው እዚህ ውስጥ እንገባና ለምሳሌ ስንከፍተው እኛ እናየውም እንደዚህ። አሁን ለምሳሌ ቪዲዮዎች አንዳንዴ እኔ አሁን በቅርብ አጥፍቼው ነው እንጂ ማት ነው የሚይዘው፣ ስቶሬጃችሁን ይዞ ያጣብባል። ምንም የማይሰራ ፋይል ነው። ሁሉንም እንደዚህ እየነካችሁት ሴሌክት ኦል እያደረጋችሁ ዲሌት አድርጉት። ምንም አይጠቅም። አሁን ይሄ ቴሌግራም ቪዲዮ የሚለው ቴሌግራም ኢሜጅ ይላል አሉ። እንደዚህ በሙሉ እየገባችሁ ራሱ አውቶማቲክ ዳውንሎድ ያደርጋቸው ናቸው። እነዚህ ምንም አይጠቅሙም፣ ግን ቦታ ይይዛሉ። ስለዚህ እነዚህ እንደዚህ ያደርጋችሁ አጥፏቸው። ስቶሬጃችንን ፍሪ ያደርግልናል ማለት ነው በሙሉ። ወይም ከፈለጋችሁ እንዳለ እንደዚህ ሴሌክት አድርጋችሁ ዲሌት እንደዚህ ያደርግን እናጥፋ።
አውዲዮም ሊኖር ይችላል። ያው በራሱ የወረደ አውዲዮ ነው። ምንም አይጠቅማችሁም። እንዳለ ሴሌክት ኦል አድርጋችሁ ዲሊት አድርጉት። እንደዚህ በማድረግ ስቶሬጃችንን ከመጨናነቅ እንጠብቀዋለን። ያለ ምንም ምክንያት የተቀመጡ ፋይሎች ስለሆኑ ለምን ስቶሬጃችን ያጨናንቅብናል። ሁለተኛ ደግሞ ስቶሬጃችን ሲጨናነቅ ስልካችንም ቀርፋፋ ይሆንብናል። እንደዚህ በማድረግ ጽድት ማድረግ አለብን። በመቀጠል እንደገና ፕራይቬሲ ኤንድ ሴኩሪቲ የሚለው ውስጥ እንገባለን። ፕራይቬሲ ኤንድ ሴኩሪቲ የሚለው ስንገባ እዚህ ጋር ብዙ ነገሮች አሉ። እዚህ ጋር ማስተካከል ያለብን አሁን የመጀመሪያው ፎን ነምበር የሚለው ስልክ ቁጥራችንን ማን ነው ቴሌግራም ላይ የሚለው ከፈለጋችሁ ኤቭሪባዲ ማድረግ ትችላላችሁ። ኮንታክትስ ብቻ እንዳይወጥ ከፈለጋችሁ እዚህ ጋር ማንም እንዳይው ከፈለጋችሁ እንዴት ታደርጋላችሁ? እኔ ለምሳሌ ማንም አየው ብያለሁ። እዚህ ቆለፍኩት። ላስት ሲም ከፈለጋችሁ ማስተካከል ትችላላችሁ። ላስት ሲም ኦንላይን መሆናችሁና ለመሆናችሁ ማንም እንዳያውቅ ከፈለጋችሁ እዚህ ጋር ነው በዲ የሚለው ላይ ታረጉታላችሁ። ስለዚህ ኦንላይን ትሆኑ አትሆኑ ማንም የሚያውቅ የለም። እናንተ ግን ቴሌግራም እየተጠቀማችሁ ነው። ሌላው እንደገና እዚህ ጋር ብናስተካክለው አሪፍ የሚሆነው የዚህ ግሩፕ ውስጥ ማን ይክተተን ይላል። ኤቭሪባዲ ማይ ኮንታክትስ የሚላለ እዚህ ማይ ኮንታክትስ ላይ ብታረጉት ጥሩ ነው። ማንኛውም ሰው ግሩፕ ውስጥ ከሚከተን ማለት ነው። እንደዚህ ያደረግን ማስተካከል እንችላለን። አሁን ግን ልላችሁ የፈለጉት ወደ ዋናው ነገር ስመጣ እዚህ ጋር አክቲቭ ሴሽን የሚላል። ይሄ አክቲቭ ሴሽን የሚለው ቴሌግራማችን ተጠልፎ ይሁን አይሁን የምንለይበት ነው። ተጠልፎም ከሆነ እንዴት ማስተካከል እንደምንችል የምናየው እዚህ ውስጥ ገብተን ነው። እንደዚህ ነው ከፍተነው ስንገባ እንደዚህ ይሆናል። እዚህ ጋር መጀመሪያ ላይ ያለው አሁን የምትጠቀሙበት እናንተ የከፈታችሁ ቴሌግራም ነው። ሌሎቹ ግን ወደዚህ ወደ ታች ያሉት የእናንተ ቴሌግራም በእነዚህ በተለያዩ በስልኮችም ላይ ለምሳሌ እዚህ ጋር በኖት 9 ተከፍቷል ይለኛል። እኔ በጋላክሲ A7 ክፍቶ ሆኖ ነው አሁን ያለው ይለኛል። እዚህ ጋር በፒሲ ክፍቶ ነው ያለው ያንተ ቴሌግራም ይለኛል። ስለዚህ እነዚህን እዚህ ወደ ታች የሚታዩትን እኛ ያልከፈትናቸው ከሆኑ በሙሉ ከዚህ ተጠልፈን ስለሆነ ያለው እኛ ያልከፈትነው ስለሆነ ሌሎች ሰዎች እኛን ቴሌግራም እየተጠቀሙ ስለሆነ በሙሉ ለማጥፋት እዚህ ጋር ተርሚኔት ኦል አዘር ሴሽን የሚለዋል። ይሄንን በሙሉ ተርሚኔት ኦል አዘር ሴሽን የሚለው እሱን ስንነካው ከነዚህ ስልኮች ሆነ ኮምፒውተር ላይ እንዳለ ይወጣልናል ማለት ነው። የተጠለፈብንን መለስ ነው ማለት ነው። ወይም ደግሞ ለምሳሌ ሌላውኛ የከፈትነው አንዱኛ ያልከፈትነው ካልሆነ ለምሳሌ ይሄኛውን እኔ እንትን ያላልኩት ከሆነ መርጠን እሱን ብቻ ተርሚኔት እንለዋለን። ከዛ ላይ ይወጣልናል ማለት ነው። እንዲህ በማድረግ ተጠልፈን እንደሆነ እንዳልሆነ እዚህ ጋር መለየት እንችላለን። ይሄ የምንጠቀምበት ነው። አሁን ወደዚህ ታች ያሉት በሙሉ በሌሎች የተገባ ነው። የኛ ካልሆነ አሁንም ደግሜ እላችኋለሁ ሁሉም ከሆነ ሁሉንም ይሄንን ነክታችሁ ተርሚኔት ኦል አዘር ሴሽን የሚለውን ስትነኩት በሙሉ ከነዚህ ይወጣላችኋል። ወይ ደግሞ ከዚህ ውስጥ አንዳንዱ ከሆነ እየነካችሁ እያንዳንዱን ማጥፋት ትችላላችሁ። በዚህ መልኩ የተጠለፈውን ቴሌግራም ማስመለስ እንችላለን። ወደፊትስ እንዳይጠለፍ ቴሌግራም ብዙ ጊዜ ሊጠለፍ የሚችለው ስልካችን ኮምፒውተራችን ለሌሎች እንጂ በጣም ጠንካራ ነው። ለመጥለፍ ለሌሎች አሳልፈን በምንሰጥ ሰዓት የዛን ጊዜ በዛ ምክንያት ይጠልፉናል ማለት ነው። ግን እንደዛም ሆኖ እንዳንጠለፍ ለማድረግ አሪፍ ነገር አለ። እዚህ ጋር 2 ስቴፕ ቬሪፊኬሽን የሚላል። ይችን 2 ስቴፕ ቬሪፊኬሽን የሚለው ይሄንን ኦን አድርጎት ኦን ስታደርጉት 4 ዲጂት ያለው ቁጥር ሚስጥር ቁጥር እንድታስገቡ ያደርጋችኋል። የማትረሱትን 4 ዲጂት ያለው ሚስጥር ቁጥር አስገብታችሁ ኦን አድርጉት። እንደዛ ካረጋችሁ ስልካችሁን ቢያገኝ አንድ ሰው ቴሌግራማችሁን ለመጥለፍ ቢሞክር ይህንን ኮድ ይጠይቀዋል። ይህንን ኮድ ስለሚጠይቀው በምንም ምክንያት ወደኛ ቴሌግራም መግባት አይችልም። በዚህ ሁኔታ እናስተካክለው። ሌሎች ስለ ቴሌግራም አሪፍ ነገሮች አሉ። በሚቀጥለው ቪዲዮ እናየዋለን። አመሰግናለሁ።